بيتشالاچوس بنان تبكول كسو كله قال بسلام نورو تمهرت عن بسم الله والد ومنفس قدوس هادو أملاك آمين شرنته بزوه هنا بمهرته بذات يسوى السبننا بهوتي أقنا إنين إكزيابهير سموي تمسى أقنا يهون يتمهرتات شنرأس بيتشالات شهوس بنان تبكل كسو كلو غار بسلام نورو بيتشالاچوس بنان تبكول كسو كلو غار بسلام نورو يا هوارياو يا قدوس باولوس ملائكت لرومي كريستيانو تشي تصافا مئراف 12 قطر 18 كفلون بصلوت منفس هنا ننباوالن كقطر 9 جمرو ننباوالن فكراچو يا لغبزنت يهون كفون نغر تصيفوت كبغو نغر غار تبابرو بوندما ماش موادد ارس برساچو تواددو ارس برساچو تكبابرو لسرا كمتغات اتلغمو بمنفس متقاتلو هونو ለጌታ ተገዙ በተስፋ ደስ ይበላችሁ በመከራ ታገሱ በጸሎት ጽኑ ቅዱሳንን በሚያስፈልጋቸው እርዱ እንግዶችን ለመቀበል ትጉ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ ደስ ከሚላቸው ጋር ደስ ይበላችሁ ከሚያለቅሱም ጋር አልቅሱ እርስ በርሳችሁ በአንድ ሐሳብ ተስማሙ የትዕቢትን ነገር አታስቡ ነገር ግን የትህትናን ነገር ለመስራት ትጉ ልባሞች ሆናችሁ አይምሰላችሁ ለማንም ስለ ክፉ ፈንታ ክፉን አትመልሱ በሰው ሁሉ ፊት መልካም የሆነውን አስቡ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ተወዳጆች ሆይ ራሳችሁ አትበቀሉ ለቁጣው ፈንታ ስጡ እንጂ በቀል የእኔ ነው እኔ ብድራቱን መልሳለሁ ይላል ጌታ ተብሎ ተጽፏልና ጠላት ግን ቢራብ አብላው ቢጠማ አጠጣው ይሄን በማድረግህ በራሱ ላይ የእሳት ፍም ተከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ያለህና የነበርክ ለዘላለምም የምትኖር እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክና መሰግናለን አሜን نفس ሁሉ በፊትህ የምትርድልህ የምትንቀጠቀጥልህ የምትገዛልህ የኃይላት ጌታ አምላካችን ሆይ ከፍ ከፍ እናደርግሃለን አሜን ስለሰጠህን ስለዚህ ጊዜ በህይወትም ስለአገናኘህን በስምህም ስለሰበሰብከን በፊታችንም ይህንን ቃለ ህብስት ስለዘረጋህልን እናመሰግናለን አሜን ካንተ ጋራ በማይድህ ቀርበን መንፈሳዊውን እንጀራ ለመብላት የበቃን እንሆን ዘንድ ከበደላችን እና ከኃጢአታችን ሁሉ በከበረው በልጅህ በኢየሱስ ክርስቶስ ደም እጠበን ሁሉንም የምትችል አምላካችን ሆይ መምህር አንተ ብቻ ነህና ተናግረህ የምታቀና ተናግረህ የምትለውጥ ተናግረህ በህይወት የምታኖር አምላካችን ሆይ ዛሬ በሞገሳዊው ቃልህ በመካከላችን በክብር እንድትመላለስ እንለምንሃለን ሁሉንም የምትይዝ አምላካችን እግዚአብሔር ሆይ በሰላም ጀምረን እንድንፈጽም ሊናችንን ምኞታችንን አንደበታችንንና የሰራ አካላችንን ስፍራውንና አካባቢውን አየሩን ሁሉ ደግሞ በስምህ እናስጠብቃለን አቤት ሆይ ቀኑን ሁሉ በሰላምህ ባርክ ተቀዳሚም ተከታይም በሌለው በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በርሱ ያለ ክብርና ጽን ላንተ ይገባሃል ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለም አሜን بيتشالاچوس بنان تبكول كسو كله غار بسلام نورو هاوريو قدوس باولوس لرومي سووچ
የጻፈው መልእክት ጠቅላላ ርዕስ እንስጠው ብንል የጽድቅ መልእክት ብለን መሰየም እንችላለን። ሌሎቹ ሐዋርያት ጽድቅን ማዕከል አድርገው ቢሰብኩም ጽድቅን ማዕከል አድርገው ቢናገሩ ስለ ጽድቅም አልፎ አልፎ ቢያወሱም በሙሉነት ግን የጽድቅን መልእክት በአንድ መልእክት የተቀለለ ሐዋርያው ቅዱስ ጳውሎስ ነው። ይሄንንም የምናገኘው በሮሜ መልእክት ውስጥ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች መልእክቱን ለመጻፍ ሲነሳ አንድ የጽድቅ ጥራዝን ወይም አንድ የጽድቅ ሙሉ መልእክትን አንድ የጽድቅ የእምነት መግለጫን ለመጻፍ አሰበ። ስለዚህ ከምዕራፍ 1 እስከ ምዕራፍ 3 የሰውን ኃጢአተኝነት በመግለጽ ጽድቅ ያስፈልገበትን ምክንያት ይናገራል። ጽድቅ ያስፈልገበት ምክንያት ከአይሁድም ሆነ ከአህዛብ በጎነት ስለታጣ ከመላው ከሰው ልጅ መልካምነት ስለታጣ ከሰው የጎደለ ከእግዚአብሔር ይሞላልና ጽድቅ ያስፈልገበትን ምክንያት ይገልጻል። ከምዕራፍ 3 እስከ ምዕራፍ 5 ደግሞ ያ ጽድቅ ኢየሱስ ክርስቶስ በመስቀል ላይ ቤዛ ዓለም ሆኖ በዋለ ጊዜ እንደተገኘ ያረጋግጣል። በደሙ ትርፍ ጽድቅ በእምነት እንደተናኘ ይገልጻል። ከምዕራፍ 6 እስከ ምዕራፍ 8 የጽድቁን ፍሬ ይናገራል። ስለ ቅድስና ይናገራል። ከምዕራፍ 9 እስከ ምዕራፍ 11 ደግሞ እስራኤል ጨርሶ እንዳልወደቀች ለጊዜው መሲሁን ባትቀበልም ከአህዛብ የተጠሩት ወደ እግዚአብሔር መንግስት ከገቡ በኋላ እስራኤል እንደምትድን ይናገራል። በምዕራፍ 12 ከምዕራፍ 12 እስከ ምዕራፍ 14 ደግሞ ክርስቲያናዊ አኗኗርን ይገልጻል። ክርስቲያን በግል ህይወቱ በምዕራፍ 12 ላይ፣ ክርስቲያን በዜግነቱ በምዕራፍ 13 ላይ፣ ክርስቲያን በማህበረ ምእመናን መካከል በምዕራፍ 14 ላይ እንዴት መመላለስ እንዳለበት ይገልጻል። ምዕራፍ 15 ሊያደርጋቸው ስላሰባቸው በጎ ነገሮች ይናገራል። ምዕራፍ 16 በሰላምታ ይጠቀልለዋል። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ የሚለው ቃል ያለው ክርስቲያናዊ አኗኗርን በሚገልጽበት ክፍል ውስጥ ነው። አንድ ክርስቲያን በግሉ ምን አይነት አቋም ሊኖረው ይገባል በሚለው በምዕራፍ 12 ገለጻ ውስጥ ነው። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ ያለው። ስለዚህ ከሰዎች ጋራ በሰላም መኖራችን ከሰዎች ጋራ መኖር ብቻ አይደለም፣ ከሰዎች ጋራ መኖራችን የማንለውጠው የተፈጥሮ ምርጫ ስለሆነ አይደለም። ከሰዎች ጋራ መኖራችን አስፈላጊ መስሎ እንዲሰማን አስፈላጊነቱ እንዲታየን እኛ ለሰዎች እንደምናስፈልጋቸው ሰዎችም ለኛ እንደሚያስፈልጉን አምነን ከሰው ሁሉ ጋራ በሰላም መኖር ያስፈልገናል። ይሄ የክርስትናው ፍሬ ነው። አንድ ክርስቲያን የሚገለጽበት መንፈሳዊ አቋሙ ነው። የምንኖረው ከእግዚአብሔር ጋር ብቻ አይደለም፣ የምንኖረው ከሰዎችም ጋር ነው።
የምንኖረው ከእግዚአብሔር ጋር ብቻ አይደለም የምንኖረው ከሰዎችም ጋራ ነው ስለዚህ ከብሉይ ኪዳን እስከ አዲስ ኪዳን ያሉት የእግዚአብሔር ትእዛዛት ከእግዚአብሔርና ከሰው ጋራ እንዴት መኖር እንዳለብን የሚናገሩ ናቸው አስርቱ ትእዛዛትን እንኳን ለሁለት سنከፍለው ፍቅረ እግዚአብሔርና ፍቅረ ቢጽ ነው እግዚአብሔርን ስለመውደድና ወንድምን ስለመውደድ የሚናገር ነው ስለዚህ የእግዚአብሔር ህግጋት በራሳቸው ከሰዎች ጋራ ያለንን ሰላም የሚጠብቁ ናቸው ከሰዎች ጋራ ያለንን ግንኙነት የሚጠብቁ ናቸው ብቻላችሁስ በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ የሰላም ሁሉ መሰረቱ ከእግዚአብሔር ጋር ያለን ስምምነት ነው ከእግዚአብሔር ጋር ሰላም ሲኖረን ከራሳችን ጋር ሰላም ይኖረናል ከጎረቤታችን ጋር ሰላም ይኖረናል ከእግዚአብሔር ጋር ሰላም ከሌለን ከራሳችን ጋር ሰላም የለንም ከራሳችን ጋር ሰላም ከሌለን ደግሞ ለጎረቤቶቻችን ሰላም አንሰጠው ሁላችንም እንደሚገባን ሰውን የሚያውክ እኮ በራሱ የታወከ ነው በውስጡ ሰላም ያለው ሰው ግን ያችን ሰላሙን ለመጠበቅ ሲል እንኳን ሌሎችን ሊያውክ ከሚያውኩት እንኳን ይሸሻል ሰላሙን ይንከባከባታል ስለዚህ የሰላም ሁሉ መሰረቱ ከእግዚአብሔር ጋር ያለን ስምምነት ነው ከእግዚአብሔር ጋር ሰላም ስንሆን ከራሳችን ጋር ሰላም ይኖረናል ከራሳችን ጋራ ሰላም ሲኖረን ከሌሎች ጋራ ሰላም ይኖረናል ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ የዚህ ዓለም ጉዟችንን ጨርሰን ልንሄድ ደቂቃዎች ሲቀሩ አንድ ነገር ለራሳችን سنናገር ብቻ ሞትን በደስታ እንጋፈጣለን በዚህ ዓለም ላይ ማንንም ለመጥላት አልኖርኩም ብለን ለራሳችን سنናገር ብቻ ሞትን በደስታ እንጋፈጣለን ማንንም ወንድ በወንድነቱ ሞትን አይጋፈጥም ሞትን በደስታ የሚጋፈጠው የፍቅር ታሪክ ያለው ብቻ ነው ሞትን በደስታ የሚጋፈጥ የፍቅር ትዝታ ያለው ብቻ ነው ቢቻላችሁስ አለ ብዙ ጊዜ አይቻለም ከሰው ሁሉ ጋራ በሰላም መኖር ብዙ ጊዜ አይቻለም ስለዚህ ቢቻላችሁስ አለ ሰዎች በእኛ ላይ ያላቸው ቅሬታ ሰዎች በእኛ ላይ ያላቸው ክፉ አመለካከት ሰዎች በእኛ ላይ ያላቸው ጥላቻ ሰዎች በእኛ ላይ ጦርን እንዲወረውሩ የሚያደርጋቸው ነገር ምክንያት ብቻ አይደለም አለ ምክንያትም ነው ሰዎች በምክንያትም ያለ ምክንያትም ይጠሉናል ከሰዎች ነቀፋና ጥላቻ ነፃ ለመሆን የምናደርገው ጥረት ውጤታማ ያደርገናል በህሊናና በእግዚአብሔር ፊት ብቻ ነፃ መሆን ያዋጣል ስለዚህ ሐዋርያው ምን አለ ቢቻላችሁስ አለ ጠላቴ ምቀኛዬ አጥፌ ገላማጬ እገሌ ነው ከሚል ህይወት መፈታት ያስፈልገናል እኛ ጠላቴ የለብንም ጠላታችን ማን እንደሆነም የለየንን ጠላታችን የክርስቶስ ተቃዋሚ የሆነው ክፉ መንፈስ ነው ሁላችንም እንደሚገባን በጦር ሜዳ ማንም ሰው ጠላቴ ብሎ የሚመለከተው በፈረሱ ላይ የተቀመጠውን ሰውዬ እንጂ ፈረሱን አይደለም ስለዚህ ሰዎች ፈረሱ ሊሆኑ ይችላሉ ለጠላት ጠላታችን ግን ፈረሱ አይደለም
በፈረሱ ላይ ያለው ነው ወገኖቼ ውጊያን ማስተካከል ውጊያን ማጥራት ትጥቅ እንዳልቀ ያደርጋልኩ ውጊያን ማስተካከል ውጊያን ማጥራት ትጥቃችንን እንዳንጨርስ ያደርገናል በእውነቱ እኔም ብሆን ብዙ ወገኖቼ ከፍተኛው ችግራችን ለመዋጋት አለመፈለጋችን አይደለም ከማን ጋር እንደምንዋጋ ለይተን አለመዋጋችን ስለዚህ ደክሞናል ዝለናል ተስፋ ቆርጠናል በሰው ከተደሰተ በሰው የተበሳጨ ይበዛል ገና በእድሜያችን መጀመሪያዎቹ እንደዚህ በሰው ጠባይ ተመረን በእድሜያችን መጨረሻማ ምን አይነት ሰዎች ልንሆን ነው ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ ይህ በቁጥር 18 ላይ የተገለጸ ቃል ነው ምክሩ ግን የሚጀምረው ከቁጥር 9 ጀምሮ ነው ስለዚህ ከቁጥር 9 ጀምሮ ያለውን ምክር ነው የምናየው እንደው ይሄ ክፍል በመጽሐፍ ቅዱስ ማህበር በሚሰራጭ አንድ ጽሑፍ ላይ ታላቅ ምክር ተብሎ ታስታውሱ እንደሆነ ታላቅ ምክር ተብሎ አጠቃላይ ይሄ ክፍል ይሰራጭ ነበር በእውነትም በመጽሐፍ ቅዱስ ውስጥ ከምናገኛቸው ታላላቅ ምክሮች አንዱ ነው አስተውሉ ምክር ትምህርት አይደለም ትምህርት ለኛ የሚጠቅመንም የማይጠቅመንም ነገር ነው የምንማረው ምክር ግን ትምህርት አይደለም እኛን አድራሻ ያደረገ ለበሽታችን የሚሰጠን መድኃኒት ነው እኛን አድራሻ ያደረገ ለበሽታችን የሚሰጠን መድኃኒት ነው ምክር ተግሳጽ አይደለም በለስላሳ ቃል ግን ከተግሳጽ በላይ የሚያሸንፍ ነው ምክር ሁሉ ጊዜ ጠቃሚ የሚሆነው ለኔ ብለን ስንሰማው ነው ብዙ ጊዜ በጉባኤ ደረጃ ትምህርቶች ሲሰጡ እናከፋፍለዋለን ስለዚህ ትምህርቱ ምክሩ በወረደበት ኃይል አይደለም የሚያደቀን በወረደበት መጠን አይደለም የሚገዛን ይሄ ምክር ለዚህኛው ወንድሜ ይሄ ምክር ለዚህኛው እህቴ ይሄ ምክር ደግሞ ያልመጣው ዛሬ ያልመጣው ወንድሜ እረጃለሁ እናከፋፍለዋለን ለዚህ ነው በጉባኤ ተማርነውን سنረሳ በግላችን የተማርነውን ግን አንረሳ ለኔ ብለን ስለምንሰማ ስለዚህ ምክር ሰው ለኔ ብሎ የሚሰማው ነገር ነው ሐዋርያው በዚህ ክፍል ላይ ለምክር ይነሳል በእውነት ወገኖቼ የስብከት አገልግሎቶች አስፈላጊ ናቸው የትምህርት አገልግሎቶች አስፈልጊ ናቸው የምክር አገልግሎትም ያስፈልገናል ያለ ምክር አገልግሎት ነፍሳት በእግዚአብሔር ቤት ውስጥ ሊያድጉ ሊለመልሙ በፍጹም አይችሉ የምክር አገልግሎት ያስፈልገናል ብዙ ጊዜ ነፍሳትን የምናገኘው በጅምላ ነው በግል ምን ሐሳብ እንዳላቸው ምን ምኞት እንዳላቸው የት እንደሚውሉ አናውቅም ስለዚህ ዛሬ ቤተክርስቲያን የምክር አገልግሎት ያስፈልጋታል ማለት ነው ሐዋርያው ምክሩን ይጀምራል ምክሩን ሲጀምር ፍቅራችሁ ያለ ግብዝነት ይሁን በማለት ነው ሐዋርያው ምክሩን ከፍቅር መጀመሩ ልክ ነው የማንኛውም በጎ ነገር መነሻው ፍቅር ነው
تهزازاتن هلو يمفتسم آكم ميونن فكرنو اكزيابيهرن بفكر سان نتاززو بليلوش تهزازات دسلن ناسنوان نشلو مكنياتون فكر يتهزازات هلو آوراونو فكر يتهزازات هلو قنجونو بيتا كريستيان منفساوي عالمنات مانن يوم هاجر يراسو يهون سندك علامانو يراسو يهون باندرانو يسوس كريستوس لبيتا كريستياني ستات سندك علاما من دينو فكرنو سندك علاما هنا ايتن ايه هاجر اندهم يبالا هاجرنو نرالة كريستيانوش تايتاو لك اندازي يمي اللي يبتنا غير من دنو سن الفكرنا فكرنا بيوهان نسوان جلب مرافاس راسوست كتر سلاس عرات جمرو ارس ورساتشو توددو زند اندو وددكواتشو انانتا دقمو ارس ورساتشو توددو زند عاديست ازازو ستاتشو هالو ارس ورساتشو فكر بنوراتشو دك مزامورتي اندهوناتشو سووش هلو بزيها وكالو سوّجهم يأكون بقوة أجناء الله سوّجهم يأكون بفرج أجناء الله سوّجهم يأكون بنت على أجناء الله سوّجهم يأكون بمزمر اللبس أجناء الله سوّجهم يأكون بفكرة أجناء فكرة أجناء متوقع أجناء فكرة أجناء مجلس أجناء إيه بيجاء الله فكرة أجناء مسكر النت أجناء وجنو شيء يتاوكو عالم ودى بيتا كريستيان يمي متاو بيتا كريستيان فكر سينوراتي لوكتو كتما ياسمن عالم لتلاتشا تلاتشا ما ياسمن عالم لشنجل لشنجل ما ينو من عالم ليونا جركال تجنبن عالم يللاتن جركال شبتن نفساتن ودى كريستوس ما مارك عن نشلم يتنياهم يمسعف كدوس كفل أسكدما لسوية وانجلن اندن سبكو عزنم أسكدما اندن فكرونم يعزن إيسوس كريستوس قال استاد قوال اللهم يلاكن هيوتا اتشنن ملئك تادرقون يلاكو سلزي سنو الداتشو يسامونال سنو الدكتور عدم تنال إذا رجعني وانجيل جزوات شني هاي الله أبزاني وانجيل مسبك وبابتي فندال إخياره ليلا ممهر ليلا عجل جاي بيلكم قا إنداي كبرو تارجن سووتشون كل فناشونو من هنا خالا ما ربنا زم ما نتونا مش شالو بفكر لننقراتشو كالي چالن زم مالتونو مشارو مكنياتو مكزي عبير ليلة يفكر عقل غاي بيلكم قوان بنيا يسموتن قال دقموس يسموتا يكبرتو سلازي فكراتشن لعالم يمن نساتو تلقو مسكر النتاتشنو بالتا قوش فكرن يفلقان قنزباتشو ننجي النسون يميو دي الله يمسلاتشو بالا سلطانوش فكرن يفلقان سلطان كيازوبت جمرو انكوان تقلاتا اتشون وداجات اتشون يتطرات ترون يمينون وداجات اتشون يستفون يمينون دهوش فكرن يفلقان وقنو اتشي بيتا كريستيان لعالم يمتسات او تلقو قصة بركات فكرن كزيم يبلت استوطا يلا جن تلاتو تشاتشن كمودد أشن بفيت ودادو تشاتشن المودلين من مرة اللبن إن يا يميت ألونا على اللب يمي ودرونه كم مودد مياك تنسوشنا شو ودرون كرات كرات مياك تنسوشنا تلك النت ميسمان سلزي تلاتن مودد ميجمرو ثلاثن يمودد من نشا وداجن مودد نو
حواريو مكرون سيجمر فكراتشو هي عليك بزنتي هنا هلاتشو من نوكو جبز مالت يالو هنا ولمم سالي مترنو جبز جبز مالت بمد ركلاي تونيتي ميسرا تياترا نيانو عندنا جيزي بمد ركلاي تونيتي ميسرا وصو راسون فسوم يرسانا يتلبسو غصبها يوس غبطو تساستو يلقسا ويم دغمو بزا يالو كله اشكروچو يمسلو ديازال بتككل نوم تاوني يميبالو راسون ارستو غصبها يوس يولنو راسن بمياساست شنگلا وست يمينورو زماناچون بمول مدرك لا يمينورو سوتچالو ፍቅራችሁ ያለ ግብዝነት ይሁን ያልሆናችሁ ለመምሰል አትጣሩ የመድረክ ላይ ኑሮ አትኑሩ እውነተኛው ኑሮ ኑሩት እኮ ነው ግብዝ ማለት ጭምብል ያጠለቀ ነው ፍቅራችሁ ያለ ግብዝነት ይሁን መውደድ ካቃታችሁ መውደድ የናንተ አይደለም فكر ميساتون جيتا فكر ستاين بلو اندو دا تشو لمم سالجن اتتارو اتشنجا جلو فكراتشو يالجب بزمتيو زاري وغنوشي هي حاساتين يا فكر بيتا كريستيان يجزات ميالو علمن مبل توش الرسواتات يالمون شرسو بيتا كريستيان زاري يجزات يالو نجر هنو سواتيو بمدرك لايكومو سياستمر بزاري زمن فكر عليك على ان من فكر بتشطب مالك قال سمتاش تقالاش تطالچ حالو يالاچو سو سنت عمت يوناچو الستي يلمكو شجر يلم شجر يلم شجر يلم يبالو بزو شجر اكو قال بزو مشنغاغل الله بزو مشنغاغل الله فكراچو يالا غبزنتي لكا تطالچ حالو مالتن فكر ተቀይም ይሃሉ ማለትም ፍቅር ነው በመከተልም ክፉን ነገር ተጸየፉት ከበጎ ነገር ጋር ተባበሩ ክፉን ነገር ተጸየፉት ከበጎ ነገር ጋር ተባበሩ ይላል ይህ ዓለም በክፋት የተሞላ ዓለም ነው ዓለሙን በራሱ ክፉ ነው ሐዋርያው ክፉን ነገር ተጸየፉት አለ ሽሹት አለ ነገር ግን ምክሩን በዚያ አላበቃ ከበጎ ነገር ጋራ ተባበሩ ክፉ የማይሰራ ክፉ የማያደርግ ሰው ጨዋ ሰው ነው ግን መንፈሳዊ ሰው አይደለም ክፉ የማይሰራ ክፉ የማያደርግ ሰው ጥሩ ዜጋ ነው ፖሊስም ማያስቸግር ግን ክርስቲያን አይደለም ክፉን መተው ብቻ አይበቃም ከበጎ ነገር ጋር መተባበር ያስፈልጋል ሰውየው በእግዚአብሔር ፊት ቆሞ ይጸልያል እጁን እንዲዘርግቶ ጌታ ሆይ እጆቼ ንጹሃን ናቸው ሰው አልገደልኩም አልቀማሁም በማንም ላይ አልጠቆምኩም እይ ጌታዬ እጆቼ ንጹሃን ናቸው አለው እግዚአብሔር ግን አዎ እጆቼ ንጹሃን ናቸው ግን ባዶ ናቸው አለው ንጹህ እጅ ግን ባዶ እጅ የማይገል እጅ ግን ማያድን እጅ የማይሰርቅ እጅ ግን ማይመጸውት ማይሰጥ እጅ አዎ የብዙ ወገኖቻችን እጆቻቸው ንጹህ ናቸው ግን ባዶ ናቸው ባዶ ናቸው ወገኖቼ እንደው ስጦታን ካነሳንማ በዛሬ ዘመን እንኳን ጥሩ ክርስቲያን ጥሩ ፈሪሳዊ እኮ የለም ፈሪሳውያን እኮ ከቅመም ነበርኩ አስራት ያወጡ የነበረው ከቅመም እንኳን ሳይቀራቸው ባዶ እጅ ግን ንጹህ እጅ ክፉን ነገር ተጸየፉት ከበጎ ነገር ጋራ ተባበሩ ስለዚህ ክፉን መተው ብቻ አይበቃንም በጎውን ማድረግም ያስፈልገናል ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 12 ቁጥር 43 ላይ እርኩስ መንፈስ ግን ከሰው በወጣ ጊዜ ረፍት እየፈለገ ውሃ በሌለበት ቦታ ያልፋል አያገኝም
بزيان جيزيم ودو التاوبت بيتي إما اللي سالة بلال بيمت أم بادو هونو تترغونا آجيتو ياغين نوال كزيا ودي عيهدنا كرسو يكفوتن سبات ليلوچن آغانند كرسو غاري وسدال غبتاوم بزيان ورالو لزيام سو كفيتن يو يلك يوهالين يو يبسبتا ليلال سلازي اركوس منفس كسو كوتا بوالا تملسو يال بادو كوني يا بيت كريستوس قال جبابت يا بيت سبات تفوني جبابت سلازي وغنو تشي كفاتن متو بچا بكي عليلم بغو ما درجي اسفل لغنال كفاتن مكلاكل بچاون كريستوسن ودمم سلا ادرسن بغو نغرن مابزات اسفل لغنال كدهوش غارا كطوم اداريوش غارا موال اللبن باغزيابهر منغست كالو بركات باشاغر بزي عالم لاي سنور من ادرك بلن سناس بلاو تطاو لبسكو اجيتكو يميلو اركا بدر كما يملسو غارا ياسالفنو بيتشا بهيوتاچن لاي ميزان يدفال ياركانال كفون نغر تصيفوت كبغو نغر غارا تبابرو تسمامو كونو تسمامو اجنا غوانت بونو بغو نغر يززاچو انجا اتززوت بغو نغر بقى يززاچو انجي اتززوت ودمي مراچو كله تكتلوت مسوايت يونه هيوتن مرطو تكمن فلاغوتن دشا لليروش متاون تمارو ህይወት የሰጠውን ጌታ ስታመልኩ ጊዜ መስጠት ትንሽ መሆኑን አስቡ እንዴ ያለ ነው ምክሩ እንደ ንጹህ ወንዝ የሚወርደው በወንድማማች መዋደድ እርስ በርሳችሁ ተዋደዱ በመቀጠልም ቁጥር 10 ላይ በወንድማማች መዋደድ እርስ በርሳችሁ ተዋደዱ እንደንቀ ነው የኛ ወንድምነታችንማ በጣም ብዙ እኮ ነው ብዙ ነው ከአዳምና ከሔዋን የተወለድን ወንድማማቾች ነን እግዚአብሔር ሌላ ፍጡርን በዚህ ዓለም አላስገኘም ከነኝ ከሁለት ሰዎች የተገኘን የሰው ዘር ሁሉ ሐረጉ ቢረዝምም ወራጁ ቢበዛ ምንጩ አንድ ነው ስሩ አንድ ነው ወንድማማቾች ነን በተፈጥሯችን እንደው ካመጣ ነው ደግሞ በኢትዮጵያዊነታችን ወንድማማቾች ነን ከዛ ሁሉ በላቀው ግን በክርስቶስ ወንድማማቾች ነን መላው ዓለም በሽተኛ ሆኖ አንድ አዳኝ ወደ ዓለም መጣ ባንድ አይነት በሽታ የኖርን ሰዎች መድኃኒታችን ስንት ነው አንድ ነው ስለዚህ አንድ በሆነው በክርስቶስ አንድ በሆነው ሐኪም ሁላችን አንድ ነን እዚያ ጋር ያለው እግዚአብሔርን አባቴ ብሎ ከጠራ እዚህ ጋር ያለው እግዚአብሔርን አባቴ ብሎ ከጠራ ያንደ አባት ልጆች በግድ እኮ ወንድማማቾች ናቸው ወገኖቼ እኛ እኮ አሁን ወንድማማቾች የሆነን ስምምነት አድርገናል በስብሰባ አይደለም በግድ ነው በቃ እግዚአብሔር አባቴ ነው እግዚአብሔር አባታችሁ ነው በግድ ወንድማማቾች ነን በግድ ቤተሰብ ነን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ግለሰብን ለማዳን አይደለም የዳነች መንፈሳዊ ዓለምን ለመፍጠር ነው የዳነች ቤተሰብን ለመመስረት ነው ስለዚህ 120ውን ቤተሰብ እንደ አንድ ሰው እየቀለበ باند اباورا بكريستوس ايتمرى لعالم بركه ونوال وندماماچوش نا بوندماماچ موارد ارس برساچو تواددو ايه يا وندماماچ موارد من عينت موارد نو من عينت موارد نو ببالنا مشت موارد اكو ايدم اكو بوندماماچ موارد አው ከሚስቱ ሰው ሊለያይ ይችላል
ተባሏል ትለያይ ትችላለች በሰማንያ ይለያያሉ ፍርድ ቤት ይለያያቸዋል ወንድማማችነትን ግን ፍርድ ቤት እኮ አይለየው የደም ትስስርን እኮ ህግ አይለየው ወንድም አይደለም ቢል እንኳን ውሸታም ይሆናል እንጂ ወንድምነቱ ይከጥላል በማይበጠስ ማሰሪያ ወንድማማች ሁኑ እኮ ነው ተዋደዱ ነው የቤተሰብ ፍቅርን የወንድማማች ፍቅርን አይታችሁ ሆነ ትልቁ ትርፉ ምንድነው ስንል ይቅርታለው ብዙ ንብረት ያወድማል ይጣላሉ ግን ይከጥላሉ የቤቱን ንብረት ሀብት ሁሉ ያወድማል ግን ይጣላሉ ይከጥላሉ ይከፋፋሉ ብዙ ጊዜ ያለ ሽማግሌ ይስማማሉ ከውጭ ሰው ጋር ግን በአንድ ቀን ነው የሚበቃቸው በቃ ይላሉ በቃ በቃ እንዲክሉኝ በቃ እንዲህ አድርጎኝ በቃ ስለዚህ እርስ በርሳችሁ ወንድማማች መዋደድ ተዋደዱ ማለት በቃኝ በማይል ፍቅር ተዋደዱ እኮ ነው እንከን በማይፈልግ ፍቅር ተዋደዱ ነው ጉርለት በማይፈልግ ፍቅር ተዋደዱ ነው ህጸጽ በማይፈልግ ፍቅር ተዋደዱ ነው ወገኖቼ መንፈሳዊው ፍቅራችን እንደ ቤተሰብ ፍቅር እንኳን የማናከብረው ከሆነ አልታደለም እንደ ቤተሰባችን እንኳን መታየት ካልቻለ አልታደለም ምድራዊ ወንድምነት ምድራዊ ቤተሰብነት ምንም ቢጸና ወይም ደግሞ የውል ዘመኑ በክርስቶስ ደም እንደገና ታድሶ ዘላለማዊ ካልሆነ በቀር በዚህ ምድር ላይ ሲያበቃ ያበቃል ሞት ይፈታዋል ያንን የቤተሰብ ፍቅር ዘላለማዊነትን የሚያገኘው ያ የቤተሰብ ፍቅር እንደገና በመንፈሳዊ ፍቅር ሲታተም ነው ስለዚህ ምን ነው ከምድራዊ ቤተሰብ ፍቅር አሳነስ ነው ሰማያዊው ቤተሰብ ወገኖች ኢየሱስ ክርስቶስ እኛን አንድ ለማድረግ የደም ዋጋ እንደከፈለ ማሰብ አለብን ስለዚህ በወንድማማች መዋደድ እርስ በርሳችን መዋደድ አለብን እርስ በርሳችሁ ተከባበሩ በመከተል ደግሞ ማንም ሰው የራሱን ክብር ይፈልጋል ስለዚህ እንደራሱ የሚቆጥረውንም ሰው ማክበር አለበት እንደራሱ የሚወደውንም ሰው ማክበር አለበት ፍቅር ያከባብራል መከባበር ያፋቅራል እርስ በርሳችን መከባበር አለበት የሁለት ሀገር አምባሳደሮች ምንም ቢግባቡ ምንም እንደው ምስጢራዊ ነገር ቢኖራቸው ምንም ቢተዋወቁ ምንም የሚቀላለዱ ቢሆኑ በመጀመሪያ ሲገናኙ ግን እንደምንልክ ክቡር አምባሳደር ነው የሚባባሉት ምክንያቱም ምንም ጓደኛ ቢሆን ያ ሰው ራሱን ወክሎ አይደለም የሚኖረው መንግስቱን እና ህዝቡን ወክሎ ነው የሚኖረው ከኛ መካከልም ራሱን ወክሎ የሚኖር የለም ሁሉ የእግዚአብሔር መንግስት አምባሳደር ነው ስለዚህ መከባበር ያስፈልገናል እናንተን ሳከብራችሁ እግዚአብሔር በእናንተ ላይ ያለውን ዓላማ ማክበር ነው እናንተም ሌላውን ስታከብሩ እግዚአብሔር በዚያ ሰው ላይ ያለውን ዓላማ ያከበራችሁ ነው እርስ በርሳችሁ ምን በሉ ተከባበሩ ይሄን ጸጋ ዛሬ በአብያተ ክርስቲያናት እኮ ያጣን ያለነው መከባበር እኮ የለም መደማመጥ የለም የወፍ ዘፈን አውራጁ አይታወቅም ይባላል መከባበር ስለሌለ ማን መሪ ማን ተመሪ ምን እንደሆነ እንኳን አይታወቅም ሁሉም ይንጫጫ ነው ሁሉ የሚናገር ነው የሚያዳምጥ የለም መከባበር ያልሰለጠነው ዓለም አስተሳሰብ አይደለም መከባበር ሰማያዊ ሰነድ ነው መከባበር ሰማያዊ ትእዛዝ ነው እርስ በርሳችን መከባበር አለብን መፈራራት አይደለም ይያልን ያለው መከባበር አለብን
لسراك متقات عتلقمو لسراك متقات عتلقمو ولا تشنم زفترة صوستن كان ببن سرار جمان اللهن من نبو زفترة صوستن من ميان ابو امي سوكم مهران سرا ارجمان اللهن النقران يمي سماهم حزب دغمو سرا ارجمان اللهن يسوى سرا جم سوكة فترة بطالة ما عندولو كزفترة صوست بفيت كرجمان بفيت سرا بركة فونو بجنة تصلى الدم تسطوطا بزا فترة هولت قطر عسرا عمستلعي اكزيابهر عملاكم سون وسدو يا وجاتم يتبكاتم زند بأيدن جنة عانو رويلا بأيدن جنة عانو رويلا سلزي اكزيابهر سون كفتر ربط علامة عندو من دلنا سران برقد كبدي لبوهانا رقمانو من دلنا يامتاو سنين رقمانو سران عدلنا يامتاو سراو ترت بزو لفاتنا قرت هالو ايه بيتشال اللي بركاته اللي هم ترش عليه لا سرا كما تقاطع تلقوم عندهم هواريه وبالي لا سفر علي لي سرا يميون عيبلا نوكو ميلو عيبلا سلازي اكزيابير باس كمت انسرا علي هلو بتامان ينت متقاط ياسفل لقال ياسفل لقال عندنا جزي بسرعة ساعات لاي بالي قد داو تشاكشنن عسك امتان مساحف قدس مانبا بزيابهر مكبر امي مسلين جزي اللي تككلا لله مساحف قدس امي نبب بطيراتو ساعات اللو سرعة امي سرع بطيراتو ساعات اللو وقالو چه بسرعة تقاتا اتشنن اكزيابهر مكبر اللب سلزي عقل قاوم بما عقل قلو يمي سراهم بمسراتو متقات ياسفل لقال بمنفس متقات الهنو بمنفس متقات الهنو منفس يمن لو نقر يسو وستن يو كفلن ويم كاكزيابير قارا قنين يونت يمن نار رقبت يوست مسمرن سو مالت سوست انين نتو جالوتن سقى الله نفس الله منفس الله سقى من الله هي قزوف انه نفس من الله هي عيمرو يمن الله ونقر انه منفس يمن الله رقمك اكزيابهر قارا يمي قنان يو كفل انه اكزيابهر نمي رابنا يمي تأما رقمهم اكزيابهر نمي قنان يو كفل انه اكزيابهر قنان يناتو كسقى اتشنقارا يدلم قنان يناتو كنفس اتشنقارا يدلم كمنفس اتشنقارا انه كمنفس عشان قرار عملك عشان اكزيابيهرن يميا كبرو دو جاك اي سلال نقوار اللي بمزل لكم مثل اجو سوو جالو تفتو ما عملك ميلتنا قرار اللي سوار اللي مكو بأي مروم رقم عير اللي كأوكاتي تنساب من نور ورا چوك عراض وچم اكزيابيهر اي كبرو بمنفس بمنفس بمنكات بمنكات سلازي عقل قلو تاتشن بمنفس مهونا اللبت سألو تاتشن بمنفس مهونا اللبت سبكة تاتشن بمنفس مهونا اللبت بمنفس مهونا اللبت ايه منفس سن تلوتان من سبكبت تلوتان من ناقربت انكفل يتناقر ايد اللمي اللو تنكتن تنكتن وقالوا يال تنكتن بثنقر اينكا يال تنكتن بثنقر من ما اينكا سو يون داس صوتنا ميمتا انجا اينكا تنكتن سنن ناقر قالاتوش باي قطعت امونكوا سو يو تنكتوال تنكتن سنس اللي ጸሎታችንን ለመጨረስ ቃላቶች ቢያንሱን እንኳን የሚሰማው ተባርኳል በመንፈስ የምትቃጠሉ ሆኖ አትቀዝቅዙ ነው በቃ እንደ ብረት አትቀዝቅዙ
መንፈሳዊ ሙቀታችሁን ጠብቁ ነው። ስለዚህ ወገኖቼ ከውስጠኛው ክፍል የሆነ የመነካት ጸሎታች የመነካት አገልግሎታችን ያስፈልገናል። እነኚህ ደግሞ የታወቁት የስነ መለኮት ትምህርት ቤቶች አይሰጡ ነው። እንደውም መነካታችን የሚዳፈነው በተለያየ የስነ መለኮት ተቋማት ነው። ዕውቀት ይሳልባቸዋል እንጂ መንፈስ የለባቸው። ለዚህ ነው እነኛ ስፍራዎች አማኝ ከሚያወጡ ለካሃዲ ነው የሚያወጡት። በመንፈስ ለመነካት እግዚአብሔርን በልዕልናው ማየት ነው የሚያስፈልገው። ይሄን ደግሞ መምህራን አያሳዩም። መራብና መጠማት ነው የሚያሳየው። መራብና መጠማት መንፈሳዊ ረሃብ መንፈሳዊ ጥማት ነው እግዚአብሔር እንድናየው የሚያረጋግጥ። በመንፈስ መቃጠል ያስፈልጋል ወገኖች። ይሄ የአይምሮ ክርስትና ይሄ የስጋ ክርስትና የትም ማያደርሰ ነው። ለዚህ ነው ድሮ ደስታ ነበር አሁን ደስታ የለንም። በክርስትናችን እግዚአብሔር አይለዋወጥም። እንደ ሸቀጥ አይደለም ያን ጊዜ ደስታውን ሰፍሮ ይሰጠን ይሸጠልን። ስጦታ ነው። ስጦታው ደግሞ አያቋርጥም። በመንፈስ ማገልገል የለም። ስለዚህ ደክመናል ሳንጀምረው። በመንፈስ መጸለይ የለም። ስለለመድን እናደርገዋለን እንጂ ስለተሰማን እናደርገው። ስለለመድን ለጌታ ተገዙ። ቀጥሎ ለጌታ ተገዙ። ሰው የሚባለው ፍጡር ተገዢ ፍጡር ነው። ሰው ራሱን ነፃ ማውጣት አይችልም። ከምን? ከመገዛት። ሰው ተገዢ ፍጡር ነው። እግዚአብሔር ካልገዛን በግድ አንድ ነገር ይገዛናል። ወይ ሰይጣን ይገዛናል፣ ወይ ስሜታችን ይገዛናል፣ ወይ ምኞታችን ይገዛናል፣ ወይ ዓለሙ ይገዛናል፣ ወይ ሕይወት ዓለም ይገዛናል። ሰው ከመገዛት ነፃ አይደለም። ስለዚህ ለጌታ ተገዙ። ከመገዛት ነፃ አይደላችሁ። እግዚአብሔር ባይገዛችሁ ሰይጣን ይገዛችኋል። እግዚአብሔር ባይገዛችሁ ዓለም ይገዛችኋል። እግዚአብሔር ባይገዛችሁ ስጋ ይገዛችኋል። ስለዚህ ለጌታ ተገዙ። የሚደንቅ ነው። አዎ በዚህ ሰዓት ሱስ የሚገዛቸው ሰዎች አሉ። ለሐሺሽ የሚገዙ ሰዎች እኮ አሉ። ለሲጃራ የሚገዙ ሰዎች አሉ። ለጣዖት ቤት የሚገዙ ሰዎች አሉ። ለጌታ ተገዙ። እግዚአብሔር ሳይገዛን በኖርንበት ዘመን ሁሉ ከግዛት ነፃ አልነበርንም። አንዱ ገዝቶናል። ስለዚህ ትክክለኛው ጌታ ይግዛችሁ ነው። ሰው ጌታን እንዲገዛው ካልፈቀደ ከሱ የሚያንሰው ነገር ይገዛዋል። ከራሱ የሚያንሰው ነገር ይገዛዋል። ለጌታ ተገዙ። የሚደንቅ ነው በእውነት ወገኖች። ብዙ የእውቀት ፈርጦች ብዙ የእውነት ፈርጦች አሉ። አንዘገይም። ብዙ እዚህ ላይ እንቀጥላለን። በተስፋ ደስ ይበላችሁ። በተስፋ ደስ ይበላችሁ። በተስፋ ደስ ይበላችሁ። እንደው ባስተካክለው ባላስተካክለው አላቅም። አንድ የሚባል አባባል አለ። የሰው ልጅ ለአርባ ቀናት ያለ ምግብ፣ ለሰባት ቀናት ያለ ውሃ፣ ለስምንት ደቂቃ ያለ አየር፣ ለአንድ ሴኮንድ ያለ ተስፋ ይኖራል። ያለ ተስፋ ይኖራል። የምግብ ፍላጎታችንን የሚከፍቱ ቀለል ያሉ ረሃብ ማስነሻ ምግቦች አሉ አይደለ? የመኖር አፒታይትን የሚከፍተው ደግሞ ተስፋ ነው። ተስፋ ከሌለ ህይወት ቆመ ማለት ነው። በተስፋ ደስ ይበላችሁ። ሁላችን እንደሚገባን አሁን የጨበጥነው ነገር ተስፋ አይደለም። የተስፋ ትርጉም አሁን ያለን ነገር አይደለም። የለበስነውን ልብስ ተስፋችን እኮ አይደለም፣ ለብሰነው። አሁን የምንኖርበት ቤት ተስፋ የምናደርገው አይደለም፣ ተሰርቷል። ተስፋ ያለን ሳይሆን የሚኖረን ነው። ስለዚህ ባላችሁ ነገር ሳይሆን በሚኖራችሁ ነገር ደስ ይበላችሁ እኮ ነው። ወገኖቼ የምንፈልገውን ከመጨበጣችን በፊት የምንፈልገውን እንዳገኘን ቁጥር መደሰት አለብን።
يمن فلقون كماغنية تاتشن بفيت يمن فلقون اندا جنية قطرة مدسة اللب بتسفى دسي بلاتشو دسي بلاتشو أهون يالو من ميون ألما ليوني چلال متعور ليوني چلال سبرات ليوني چلال دكام ليوني چلال زلت ليوني چلال مكبزبز ليوني چلال لمركو اج مزرقات ليوني چلال أهون يالو من ميون بم ميونو دسي بلاتشو